ሁሉም የኔ በሚል አባዜ የተጠናወተው ተስፋፊው የአማራ ኃይል ለዘመናት የቋመጠለትን የምዕራብ ትግራይ መሬት ለመቀራመት ከባዕዳዊው አምባገነን ኢሳያስ አፈወርቂና ፋሽስቱ የአብይ ቡድን ጋር በመተባበር ጋሩ ከሚኖርበት ቀዬ ከማባረርም አልፎ ዘግናኝ ግፍ በመፈጸም በተጋሩ ላይ የሚደርሰው ሰቆቃ ቀጥሏል። በተለይም ምዕራብ ትግራይ በሰፊው የሚታወቅበትን የእርሻ ኢንቨስትመንት ዘንድ ተጋሩ ባለሀብቶች ለአመታት ጥረው ግረው ያፈሩትን ሀብትና ንብረት በወራሪ ግፈኞች ተነጥቋል። ከነዚህ ባለሀብቶች አንዱ አቶ ወልዳይ በርሀ ናቸው። ከ60 ሚሊዮን ብር በላይ የሚገመት ሀብት ጥሪታቸውን አጥተዋል። 60 ሚሊዮን ብር ነው የከሰርኩት። በርከት ያሉ የእርሻ ትራክተሮች፣ መኪና፣ ምዳጫ፣ ኬሚካል መርጫ ማሽን ነበረኝ። መዋዕለ ንዋይም ከ450 እስከ 500 ሄክታር ላይ በሰሊጥና ማሸላ የተሸፈነ ነው። እንዲሁም በታፈሰው ምርት ከ11000 በላይ ኩንታል ማሸላ፣ ከ1600 ኩንታል በላይ ሰሊጥ፣ በአጠቃላይ ሀብትና ንብረቴ በተለይም የእርሻና የቤት ንብረቴ ሁሉም እንዳልነበረኝ አጥቼዋለሁ። የኔ ሀብት ብቻ አልነበረም፣ የሀገር ሀብትም ነው። ግን አሁን ላይ ወደ ዜሮ ወርጃለሁ። ናብ ዜሮ ወሪደለሁ። የተስፋፊው የአማራ ኃይል የቀን ቅዠት በማንነቱና የግዛት ወሰኑ በማይደራደረው የትግራይ ሕዝብ ትግል እንደሚከስም የገለጹት አቶ ወልዳይ በርሀም 3 ልጆቻቸውን ለዚሁ ሕዝባዊ ትግል ማሰለፋቸውንም ተናግሯል። ደቀይ 3 ወላ ተጋዲለመለው 3 ልጆች ለትግል አስልክ ያለው እኔም አልተንበረከኩም፣ ትግል ላይ ነኝ። አሁንም የጠላቶቻችን ግብዓተ መሬት ለማፋጠን በመረባረብ ቤት ውስጥ የተቀሩት የቤተሰብ አባላት ሳይቀር እንዲወጡ እጠራለሁ። ወላ አንተ ሀሌም ኮይነውን ንክቃለሱ ተዘጋጀ የለሁ። ዘንድሮ የሚከበረው 47ኛው ዓመት የካቲት 11 የህዝባዊ ወያነ ሓርነት ትግራይ ህወሓት የልደት በዓል ያለፈውን የትጥቅ ትግል ችቦ የተለኮሰበት ነው። የትግራይ ህዝብ ዛሬም በሌላ የትግል ምዕራፍ ይገኛል። በዚህም ጠላቱን በማሽመድመድ ሙሉ ድል እንደሚጎናጸፍ አልጠራጠርም ብለዋል አቶ ወልዳይ በርሀም። ታሪክና የተጋሩ ከማንም ነገር እንላል ግን የኛ የተጋሩ ታሪክ የጠላቶቻችን አባትና አያቶች ጭምር ይመሰክሩልታል። የትግራይን ህዝብ ጨፍጭፎና አንበርክኮ ወደ ኋላ መመለስ ማሰብ ሞኝነት ነው። ናይ ዓሻ ተሓሳስባ እዩ።